ሰላም ጠራ አይስጣላና እጅጉን የተወደዳችሁ ነው የተከበራችሁ የአዴስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዴስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዴስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ከነዚህ መካከል ቸልሲን የተመለከቱ መረጃዎች ያሉ የቀድሞ ቸልሲ ተጫዋች ክላውድ ማኬሌሌ የተናገረው ጉዳይ አለ ስለሱ ነነግራችኋለ ወደ ሌሎች መረጃዎቻችን እናልፍና ደግሞ ሊዮኔል ሜሲ መቼ ወደ ሜዳ ይመለሳል የሚለውን ጉዳይ እንመለከታለን አርጀንቲናዊው ኮኮብ የኢንተር ማያሚ ተጫዋች ጉዳት ላይ እንዳለ ይታወቃል ለሀገራት ግዴታ የአርጀንቲና ብሔራዊ ቡድን ባደረጋቸው ሁለት ወዳጅነት ጨዋታዎች ላይ ሊዮኔል ሜሲ በበየራይ ቡርኖ እንዳልተካተተ የሚታወቅ ነው በጉዳት ምክንያት ነው እንግዲህ ሳይካተት የቀራው ለምን ያክል ጊዜ ከሜዳ ይርቃል መቼስ ወደ ሜዳ ይመለሳል የሚሉ ጉዳዮችን በስፋት እንነግራችኋለን በዛሬ ፕሮግራማችን ላይ ወደ ሊቨርፑል ቤት እናመራና ደግሞ ሊቨርፑል የሪያል ማድሪዱን ኮከብ ተጫዋች ለማስፈረም ፍላጎት እንዳለው ነው እየተገለጸ የሚገኘው ማን ነው የምናነሳው ጉዳይ ነው ከዛ በተጨማሪ ሊቨርፑል ቤት በተደጋጋሚ የሚነሳው ጉዳይ ከአሰልጣኝ ጋር የተያዘ ጉዳይ ነው የእርገን ክሎብ በክረምቱ የሚለቁ መሆኑን ተከትሎ ሊቨርፑሎች ማንን ያመጣሉ የሚለው ጉዳይ በጉጉስ ሲጠበቅ ነበረ በቅድሜ አማራጭነት የባየር ለቨርኩሰኑ ዣቪ ስሙ ዝርዝር ውስጥ እንግዲህ እንዳለ ይታወቃል ነገር ግን ባየር የዚህ አሰልጣኝ ዋነኛ ፈላጊና ተቀናቃኛቸው ስለሆነ ምናልባት ባይሳካለቸው እንኳን አሁን ላይ ሊቨርፑሎች አንድ አሰልጣኝ ላይ ትኩረት እንዳደረጉ ዘገባዎች ያመለክታሉ ስለዚህ አሰልጣኝ አንዳንድ ጉዳዮችን እናነሳለን ወጣት አሰልጣኝ ነው 39 አመቱ ነው ለአሰልጣኞች እንግዲህ ወጣት የሚባል አይነት እድሜ ነው 39 አመቱ ላይ ይገኛል ይህ አሰልጣኝ ማን ነው በዝርዝር እንመለከተዋለን በዚህ ሲዘን በፕሪሚየር ሊጉ በትንሽ ደቂቃ ብዙ ጎሎችን ያስቆጠሩ ተጫዋቾች እንግዲህ ከሊቨርፑል አንድ የተካተተ ተጫዋች አለ ስለሱም እንነግራችኋለን ከሊቨርፑል ቤት ማንቸስተር ዩናይትድ ብናመራና ደግሞ ሃሪ ማጓየር ትላንትና እንግዲህ ጉዳያት እንደደረሰበት እየተገለጸ እንደነበረ እናስታውሳለን ስለሱ እነግራችኋል ለረጅም ጊዜ ከሜዳ እንደሚርቅም ነው ዘገባዎች እያሳዩ የሚገኙት ሜሰን ግሪንውድን የተመለከተ መረጃም አለ ማንቸስተር ዩናይትድ ቤት ከዛ በተጨማሪ ደግሞ የበረካቶች ጥያቄ የሆነው ታይለር ማላሲያ ጉዳይ አሁንም እንዳወዛገ በቀጥባ ስለሱ ልነግራችኋል ለማንቸስተር ዩናይትድ በጥሩ ሁኔታ የሚነሳው ጉዳይ የሉክ ሾው የማገገሚያ ሂደት ከተጠበቀው በላይ ፈጣን እንደሆነም ዘገባዎች እያመለከቱ ይገኛሉ ስለ ሉክ ሾውም እናነሳለን ማንቸስተር ዩናይትድ ቤት በምናነሳቸው ጉዳዮቻችን ላይ እንዲሁ አርሰናል ቤትና መራና ደግሞ ስለ ኤሚል ሚዝሮ የምንነግራችው ጉዳይ አለም ኤሚል ሚዝሮ እንግዲህ ለበርካታ ጊዜያት ከቦካዮሳካ ጋር በተለይም ደግሞ ከጉዳቱ በፊት የፈጠሩት ጥምረት አርሰናል ለቀጣዮቹ አመታት በደንብ ያገለግላል ተብሎ ሲጠበቅ የነበረ ተጫዋች ነው ለረጅም ጊዜ በጉዳት ምክንያት እንግዲህ አርሰናልን ማገልገል ካልቻለ በኋላ ግን አሁን ላይ ኤሚል ስሚዝሮ ቦታ ማጣቱ ይታወቃል በቀጣዩ የዝውር መስኮትም ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ኤሚልስ ሚዝሮ ስለዚህ ተጫዋች አንዳንድ ጉዳዮች። ጉዳዮችን የምናነሳላቸው ነው የሚሆነው ከዝውር መስኮት ጋር በተያዘም ደግሞ አርሰናሎች የትኞቹን ተጫዋቾች ሊያስፈርሙ ይችላሉ የሚለውን ፋብሪዚዮ ሮማኖ ዛሬ ያወጣው መረጃ አለ ስለ እሱም እንነግራችኋለን በተለይም ከትላንትና ጀምሮ ትልልቆች የአውሮፓ ሚዲያዎች ስለ ጊብስ ዋይት ስለ አርሰናል ከአርሰናል ጋር ስላለው ግንኙነትም እየተናገሩ ይገኛሉ ፋብሪዚዮ ዛሬ በከቼንድ ኦፍ ሳይድ አምዱ ላይ ስለዚህ ተጫዋች ያነሳቸው ጉዳዮች አሉ ሪያል ማድሪድ ቤትም የሚመለከቱ መረጃዎችን እናነሳለን ሪያል ማድሪዶች በቀጣይ ሊያስፈርሟቸው የሚፈልጓቸው አራት ወሳኝ የሚባሉ ተጫዋቾችን ስም ዝርዝራቸውን ይፋ አድርገዋል ከእነዚህ መካከል ኬሊያን ምባፒ በቀዳሚነት የተቀመጠው ነው እንዲሁ ደግሞ የሊቨርፑል ትሬንት አሌክዛንደር አርኖልድ የሚገኝበታል ሁለቱ ሌሎች ተጫዋቾች እናማናቸው እናነሳለን ስለ ቶኒክሮስ ክሮስ የምንላችሁ ጉዳይ ይኖረናል በርከት ያሉ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ይነት ቆዩ በአክብሮት ነው የምጋብዛችሁ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱም እንዲሁ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ጋብዛችኋለሁ በቀጥታ ወደ ዛሬ ፕሮግራማችን ነው መወስዳችሁ ሀሳብ አስቴታችሁን ግን ኮሜንት ወቅት ላይ እንድታጋሩን ተጋብዛችኋል በቀጥታ ወደ ዛሬ ፕሮግራማችን አለፈን በአንድ ወቅት የቸልሲው የቀድሞ ተጫዋች የሆነው ክላውድ ማኬሌሊ ሀሳቡን ተናግሮ ነበር በጨዋታ ላይ ያለን በሆነ ሰዓት ላይ ወደ ሮናልዲኒሆ ሄድኩኝ እናም እንደዚህ አልኩት ቀለል ያሉ ድሪብሎችን ብትሰራ መርጣለሁ ነገር ግን እንደ ፕሌይስቴሽን እኔን ድሪብል ለማድረግ ብትሞክር ወደ ሆስፒታል ነው ምልክስል ነገርኩት ይላል ክላውድ ማኬሌሌ ከዚሁ ጋር በተያዘም የሊዮኔል ሜሲን ጉዳይ እናንሳ ሊዮኔል ሜሲ በመቼ ወደ ሜዳ ይመለሳል የሚለው ጉዳይ የበርካቶች ጥያቄ ነው ተጫዋቹ እንግዲህ በኢንተር ማያሚ ተደጋጋሚ ጉዳቶች እየደረሱበት ይገኛሉ ይህም የኢንተር ማያሚ እንግዲህ ውሉ ላይ ያስገቡት አንቀጽ እንደሆነ ነው የሚታመነው ምክንያቱም ሊዮኔል ሜሲ በሜዳ ላይ ለጥቂት ደቂቃዎችን ቢሆን እንዲመለከቱት ይፈልጋሉ ደጋፊዎች ስለዚህም ሊዮኔል ሜሲ ጉዳት እንኳን ቢኖርበት ለጥቂት ደቂቃዎች ተሰልፈ የመጫወት ግዴታ እንዳለበት ነው የሚነገረውም ከዚህ ጋር በተያዘ ሊዮኔል ሜሲ ሳያገግም ጉዳቶች በድጋሚ እንግዲህ እያጠቁት ይገኛሉ አሁን ላይ ግን ለአርጀንቲና ብሔራዊ ቡድን ጥሪ አልተደረገለትም ምክንያቱም በጉዳት ምክንያት ነው በደንብ እንዲያገግምም ተብሎ ታሰበ ነው አርጀንቲናዊው ኮኮብ ሊዮኔል ሜሲ ማርች 30 ከኒውዮርክ ሲቲ ጋር የሚደረገው የሜጀር ሊግ ሶከር ጨዋታ የሚያመልጠው ሲሆን ኤፕሪል 3 ግን በኮንካካፍ ፍሩ ጻሜ ጨዋታ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው ኢንተር ማያሚዎች ሰሞኑን ባደረጉት ጨዋታ ሽንፈት እንደገጠማቸው ይታወቃል መሪነታቸውንም አስረክበዋል በቀጣይ ግን ኢንተር ማያሚ የሚያደርገው አንድ ጨዋታ ያልፈውና በቀጣይ በሚኖረው በካውንካ ካፈሩ ፍጻሜ ጨዋታ ላይ የሊዮኔል ሜሲን ግልጋሎት ኢንተር ማያሚ እንደሚያገኝ ነው መረጃዎች የሚጠቁሙት ሊቨርፑልን የተመለከቱ መረጃዎችን እናገራቸው የሪያል ማድሪድ ኮኮብ ስሙ ከሊቨርፑል ጋር እየተያዘ ይገኛል በተለይም ደግሞ ኬሊያን ምባፔ ወደ ሪያል ማድሪድ የሚሄድ ከሆነ የዚህ ተጫዋች እንግዲህ የቋሚነት ተሰላፊነት ቦታ ጥያቄ የመለከቱ ውስጥ ይገባል የመጫወቻ ጊዜውም እያነሳ ስለሚመጣ ተጫዋቹ ስሙ ከተለያዩ ክለቦች ጋር መነሳቱን ተከትሎ ምናልባት ሊለቅ የሚችልበት እድል እንዳለም ዘገባዎች እያመለከቱ ይገኛሉ ይህ ተጫዋች ሮድሪጎ ጓይስ ነው ማንቸስተር ዩናይትድን ጨምሮ ማንቸስተር ሲቲ አርሰናል ና ሊቨርፑል የዚህ ተጫዋች ቀንደኛ ፈላጊዎች ናቸው ሊቨርፑል ግን በዋነኝነት ይህንን ተጫዋች ለማምጣት እንቅስቃሴዎችን እንደጀመረ ነው አሁን ላይ ዘገባዎች ያመለክቱት ሊቨርፑሎች ከተጫዋችም በተጨማሪ በአሰልጣኝም እንግዲህ በቀጣዩ የክረምት የዝውር መስኮት ላይ ብዙ እንግዲህ የሚጠይቃቸው ወይም ደግሞ ጊዜ የሚያስፈልጋቸው ይመስላል ሊቨርፑሎች አሰልጣኝ ለማምጣትም እንግዲህ ትልቅ እንቅስቃሴዎችን እያደረጉ ነው የሚገኙት የዣቪ ሎንሶ ጉዳይ ምናልባት የሚሳካላቸው ካልሆነ ሚኬል ኤድዋርደስ ሪቻርድ ሂውዝ እና ሌሎችም የኤፍኤስጂ ተዋረድ አባላት የ39 አመቱን የስፖርቲንግ ሊዝበና ስልጣኝ የሆነው ሩበን አሞሪ አድናቂዎች እንደሆኑ ነው ጊቭ ሚ ስፖርት እየዘገበ የሚገኘም ሩበን አሞሪም በሌሎችም ክለቦች እየተፈለገ የሚገኝ በተለይም የምዕራብ ለንደኑ ክለብ ቸልሲ የዚህ አሰልጣኝ ዋነኛ ፈላጊ ነው ሩበን አሞሪም በቀጣይ በሊቨርፑልም ዝርዝር ውስጥ የሚካተተው አሰልጣኝ እንደሆነ ዘገባዎች ያመለክታሉ በዚህ ሲዝን በሊቨርፑል ቤት በትንሽ ደቂቃዎች ብዙ ጎሎችን የሚያስቆጥሩ ተጫዋቾች ላይ እንግዲህ ዲኤጎ ሁለተኛ ደረጃ ላይ መቀመጥ ችሏል በየ117 ደቂቃ ጎል ማስቆጠር ችሏል ኤርሊንግ ላንድ ነው በአንደኝነት የተቀመጠው በፕሪሚየር ሊጎ 16 ደቂቃዎችን ይፈጅበታል አንድ ጎል ለማስቆጠር ሁለተኛ የተቀመጠው ዲኤጎ ጆታ ነው በተሰለፉባቸው ደቂቃዎች ነው እነዚህን ጎሎች ማስቆጠር የቻሉት ዲኤጎ ጆታ በተሰለፈባቸው ጨዋታዎች 117 ደቂቃዎች ብቻ ነው የሚፈጅበት አንድ ጎል ለማስቆጠር ሌላኛው የኒውካስል ዩናይትድ ውስጥ አጥቄ ነው አሌክዛንደር ኢሳክ 117 ደቂቃ ይፈጅበታል አንድ ጎል ለማስቆጠር እናም ዲኤጎ ጆታ ላይ ከሊቨርፑል ቤት ወደ ሜዳ ለመመለስም እንደተቃረበ ዘገባዎች ያሳያሉ ማንቸስተር ዩናይትድን እንመልከት ሀሪ ማጓየር ጉዳት አጋጥሙታል የማንቸስተር ዩናይትድ ና እንግሊዝ ብሔራዊ ቡድን የተከላካይ ስፍራ ተጫዋቸው ነው ሃሪ ማጓየር ጉዳት እንዳጋጠመው ነው ዘገባዎች የሚያሳዩት ሃሪ ማጓየር በጉዳት ምክንያት የእንግሊዝ ብሔራዊ ቡድን ስብስብን በመልቀቅ ለተጨማሪ ምርመራ ወደ ክለቡ ማንቸስተር ዩናይትድ መመለሱ ነው እየተነገረ የሚገኘው ማንቸስተር ዩናይትድ ሰዎች ባለፈው ወደ ስፔን ባመሩበት ወቅትም በሜሰን ግሪንድ ጉዳይ ላይ ትልቅ ፍላጎት ላላቸው አትሌቲኮ ማድሪዶች የግሪንዉድን መሸጫ ዋጋ 50 ሚሊዮን ፓውንድ እንደሆነ ነግሯቸዋል ተብሏል ነገር ግን አትሌቲኮ በማንቸስተር ዩናይትድ ለ21 አመቱ እንግሊዛዊ ተጫዋች ሜሰን ግሪንድ የተለጠፈው የመሸጫ ዋጋ የተጋነነ እንደሆነ ያምናሉ ብሏል ሙንዶ እንደዘገበው ከሆነ ሜሰን ግሪንዉድ ከአትሌቲኮ ማድሪድ በተጨማሪ ባርሴሎናም ከስፔን የሚፈልገው ሌላኛው ቡድን ነው በጣሊያን ያሉ ክለቦችም ይፈልጉታል ዩቬንቱስ ደግሞ ዋነኛው ፈላጊው ነው በጣሊያን ሙንዶ ሪፖርቲቮ ነው መረጃውን ያጋራው ከፈረንጆቹ ሜ 23 2023 በኋላ አንድም ጨዋታ ማድረግ አልቻለም ማንቸስተር ዩናይትድ በየትኛውም የሶሻል ሚዲያ ፕላትፎርማቸው ስለ እሷን ስተው አያውቁም ፎቶውንም ፖስት አድርገው አያውቁም ምንም አይነት ፎቶ በልምምድ ላይ ያለም የወጣ ነገር የለም አልወጣምም አልተነሳምም በመጨረሻም በሶሻል ሚዲያ ላይ ደግሞ ፎቶ ፖስት ያደረገው በፈረንጆቹ ጁላይ 15-2023 ነበር የመመለሻው ቀን ደግሞ አሁንም በግልጽ አይታወቅም የማንቸስተር ዩናይትድ ከልጁ ጋር በመስማማት ኮንትራቱን ለማቋረጥ አስቧል የሚሉ መረጃዎች ከቅርብ ጊዜያት ወዲህ እየወጡ ይገኛሉ የተጫዋች ታይለር ማላሲያ ነው በማንቸስተር ዩናይትድ ለበርካታ ጊዜያት ያልታየ ተጫዋች ሆኗል ታይለር ማላሲያ እጣ ፈንታው በቀጣይ በማንቸስተር ዩናይትድ ምን ይሆናል የ የማንቸስተር ዩናይትድ ጠያቄዎች ነው በዚህ ቦታ ላይ ግን የሉክሾው የማገገም ሂደት ከተጠበቀው በላይ በፍጥነት እየሄደ እንደሆነ ነው ዘገባዎች እያመለከቱ ገኙት በመጪው ሚያዚያ አጋማሽ ወደ ልምምድ ይመለሳል የሚል ተስፋ በዩናይትድ ሰዎች በኩል አለ ነገር ግን ማንቸስተር ዩናይትድ ተጫዋችን ቶሎ ወደ ሜዳ ለመመለስ አይቸኩልም ከዚህ በፊት እንዳደረጉት ማለት ነው አርሰናልን እንመልከት ለረጅም ጊዜ በጉዳት ምክንያት አርሰናልን ማገልገል ያልቻለው ኤሚል እስ ሚዝሮ በጥሬ ዝውውር መስኮት ከዌስትሃም ጋር ስሙ በስፋት ሲያዝ የነበረ ቢሆንም ዝውሩ ግን አልተሳካም በብዙ የአርሰናል ደጋፊዎች በጣም የሚወደደው ኤሚል ስሚዝሮ በመጨረሻው ምን ይሆናል የሚለው የበርካቶች ጥያቄ ቢሆንም ጊዜ የሚፈታው ይሆናል ፋብሪዝ የሮማኖ እንደተናገረው ከሆነ ግን በጥር የዘውር መስኮት ዌስትሃሞች ኤሚል ስሚዝሮ ለማዘዋወር ሙከራ ቢያደርጉም ስሚዝሮ ግን አርሰናል መቆየት እንደሚፈልግና ለቦታውም ለመፋለም በመወሰኑ እንዲሁም ደግሞ ሚኬል አርቴታ ማቆየት በመፈለጉ ዝውሩ እንዳልተሳካ ነው የሚናገረው አሁን ላይ አርቴታ ኤሚል ስሚዝሮን ማቆየት የሚፈልግና ስሚዝንም በአርሰናል ለማቆየት እንደወሰነ ፋብሪዚዮ ሮማኖ ለከቼንድ ኦፍ ማብራሪያ ሰጥቷል አያይዞም ደግሞ ክረምት ላይ ምን ሊፈጠረ እንደሚችል አይታወቅም ነገር ግን አሁን ላይ አርሰናሎች ኤሚል ስሚዝሮን የመሸጥ ምንም አይነት ፍላጎት የላቸውም በማለት ነው እየተነገረ የሚገኘው ስሚዝሮ ታለንትድ እንደሆነ በጣም የሚታወቅ ተጫዋች ነው በጠባብ ጎል ማስቆጠር የሚችል አይነት ተጫዋች ነው ከዚህ በተጨማሪ ግን ሁለ ገብ በመሆኑ አርሰናሎች በፈለጉት ታክቲክም ሊጠቀሙት የሚችሉት አይነት ተጫዋች በመሆኑ ሊቆይ እንደሚችልም ዘገባዎች እያሳዩ ይገኛሉ በአሁኑ ሰዓት በማኑ ኮንና እንዲሁም በአርሰናል መካከል ተጨባጭ ነገሮች አልተመለከት ነው ነገር ግን ኮኔ ከአንድ ዓመታት በፊትም በሊቨርፑልና በፓሪሳን ጀርሜን የዝውር ራዳር ውስጥም እንደነበር ይታወቃል አሁን ላይ ግን ነገር ግን አሁን ላይ በአርሰናል ስም ዝርዝር ውስጥም የሚገኘው ተጫዋች እንደሆነም እርግጠኛ አይደለሁም ሲል ነው ፋብሪዚዮ ሮማን የተናገረው ፋብሪዚዮ ሮማኖው ጨመር አድርገው ስለ ጊብስ ዋይት ና ስለ አርሰናልም ግንኙነት ተናግረዋል የብዙ የስፖርት ሚዲያዎች አርሰናል በክረምት የዝውር መስኮት ማስፈረም ከሚፈልጋቸው ተጫዋቾች መካከል ብሎታል ጊብስ ዋይተን አንዱ እንደሆነም የዘገቡት ሲሆን ይህንን በተመለከተ ፋብሪዚዮ ሮማኖ ማብራሪያን ሰጥቷል አርሰናሎች ጊብስ እንደማንኛውም ቡድን ይፈልጉታል ነገር ግን አርሰናሎች ስካውን ከተጫዋቹም ሆነ ከወኪሉም እንዲሁም ከክለቡ ጋር ምንም አይነት ግንኙነትን አላደረጉም አርሰናል በክረምት የዘውር መስኮት መሀል ተጫዋችና የአጥቂ ክፍል ተጫዋች ለማዘዋወር ብዙ አማራጮችን እየተመለከተ ነው ጊብስ ዋይት አንዱ አማራጭ ነው በማለት ነው ማብራሪያ የሰጡት ፋብሪዚዮ ሮማኖ እንደተናገረው ከሆነ ሪያል ማድሪድ የተመለከቱ መረጃዎችን ለማጋራት ያከለ ቪኒሽስ ጁኒየር ትላንትና የወሩ ምር ተጫዋች መሆኑን አረጋግጧል ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒ ጁኒየር የስፔን ላሊጋ የወርሃ መጋቢት የወሩ ምር ተጫዋች ተብሎ መመረጡ ነው የተገለጸው ቪኒ ጁኒየር በወር ውስጥ እንግዲህ በለሪያል ማድሪድ ባደረጋቸው ሶስት የላሊጋ ጨዋታዎች አምስት ማስቆጠር ችሏል ቪኒ ጁኒየር የወሩ ምርጥ ተጫዋች ተብሎ መመረጡ ለክለቡ ቅርብ የሆኑ የመረጃ ምንጮችም የገለጹት ቢሆንም ላሊጋው ግን ይፋ አላደረገው ከዛ በተጨማሪ ግን አሁን ላይ ሪያል ማድሪዶች ለማስፈረም ትኩረት የሚያደርጉባቸው በርከታ ያሉ ተጫዋቾች እንዳሉ እየተገለጸ ይገኛል ከነዚህ መካከል ግን አራቱ ወሳኝ እንደሆኑ ነው የሚታሰቡት አንደኛው የፓሪስ ሳን ዠርሜን ነው ኬሊያን ኤምባፔ ነው ኬሊያን ከፓሪስ ሳን ጋር እንደሚለያይ ይፋ መደረጉ ይታወሳል በቀጣይ ግን የቀጣይ ማረፊያ ክለቡ ለማሳወቅ ተነሽ ግዜ እንደሚፈልግና ከአውሮፓ ዋንጫው በፊት ግን ቀጣይ ክለቡን ይፋ እንደሚያደርግ ነው የሚጣበቀው ኬሊያን ኤምባፔ ወደ ሪያል ማድሪድ የማምራት እድል ውጅግ ከፍተኛ እንደሆነ ይታመናል በርካቶችም ይህንን እየዘገቡት ይገኛሉ ኬሊያን ኤምባፔን የማምጣት እድላቸው ሪያል ማድሪዶች እጅጉን ከፍተኛ ነው ከተጫዋቹ ጋርም በደሞዝ ጉዳይ ላይ ከስምምነት መድረሳቸው ነው እየተገለጸ የሚገኘው በውስጥም ስራዎቻቸውን እየሰሩ ይገኛሉ ኬሊያን ኤምባፔ ግን ቀጣይ ክለቡን ይፋ ለማድረግ ትንሽ ጊዜ እንደሚያስፈልግ ነው የገለጸው ሌላኛው በሪያል ማድሪድ እቅድና ዝርዝር ውስጥ ያለው ተጫዋች የሊቨርፑል ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ነው ትሬንት አሌክዛንደር አርኖልድ ለማስፈረም ሪያል ማድሪዶች ፍላጎት በተለይም በቀኝ ተመላላሽ ቦታ ላይ ትልልቅ የሚባሉ እድሜያቸው የገፉ ተጫዋቾች ናቸው ያሏቸው ነ ዳኒ ጨምሮ በእነሱ ቦታ እንግዲህ ተተክ እየፈለጉ ይገኛሉ ሪያል ማድሪዶች ለዚህም ትሬንት አሌክዛንደር አርኖልድን እንደ ዋና አማራጭ እየተመለከቱት ነው የሚገኘው የሊቨርፑሉ ትሬንት አሌክዛንደር አርኖልድ በአንጻሩ እኔን ማስፈረም የሚችሉት በፊፋ ፊፋ ፕሌስቴሽን ጌም ላይ ብቻ ነው ሲል ነው የተናገረው ትሬንት አሌክዛንደር አርኖልድ ሪያል ማድሪድ በቀጣይ የቀይ መስመር ተመላላሽ ተጫዋች ለማምጣት ፍላጎት አለው አርኖልድም አንደኛው ዝርዝሩ አካል እንደሆነ ይታመናል ሌላኛው በግራ በኩል የሚጫወት የተከላካይ ስፍራ ተጫዋች ነው እሱም አልፎንሶ ደቪስን ከባየር ሚኒክ የማምጣት ፍላጎት እንዳላቸው ነው የሚገለጸው አልፎንሶ ዴቪስ በባየር ሚኒክ አስደናቂ ካናዳዊ ተጫዋች እንደሆነ ይታወቃል በሪያል ማድሪድ በኩል ፌርላንድ ሜንዲ ነው በዛ ቦታ ላይ ያለው ነገር ግን ተደጋጋሚ ጉዳቶቹ ሪያል ማድሪድን እንዳሰለቸ ነው የሚታመነው ከማርሴሎ በኋላም ሁነኛ ጥሩ ተጫዋች አገኛለሁ ብለው ያሰቡት አልፎንሶ ዴቪስን በማስፈረም ነው ዴቪስን ቢሆን ወደ ሪያል ማድሪድ የማመራት ፍላጎት እንዳለው ይገለጻል በመጠኑም ቢሆን ቸልሲዎችም የዚህ ተጫዋች ፈላጊ ናቸው ነገር ግን ሪያል ማድሪዶች ገንዘቡን ይዘው ከቀረቡ አልፎንሶ ዴቪስን የማስፈረም እድላቸው ከፍተኛ ነው ሌላኛው ሊኖ ዮሮን ለማስፈረምም ሪያል ማድሪድ ከያዛቸው ተጫዋቾች መካከል አንደኛው እንደሆነ ይታሰባል ቶኒ ክሮስ ለወደፊት ቆይተው ይናገራል የኔን የወደፊት ጣፈንታ በሚመለከት በማድሪድ በአንድ ወይም ደግሞ ሁለት ወራት ውስጥ ውሳኔ ማድረግ አለብኝ እናም ከዚህ በኋላ የሚሆነውን አብረን እናያለን ሲል የተደመጠው ቶኒ ክሮስ ለኬሊያን ምባፔም ሲናገር በማድሪድ ውስጥ ምርጥ ምርጥ ተጫዋቾችን እንፈልጋለን እናም እሱ በእርግጠኝነት ደግሞ ከእነዚህ መካከል አንደኛው ነው ዋናው ነገር በነገሮች ላይ አሸናፊ መሆን ነው በእርግጠኝነት ለማድሪድም ጥሩ ተጫዋች ይሆናል ነገር ግን ቀድሞኑ ምርጥ ቡድን አለን ብይም አስባለው ሲል ነው ቶኒ ክሮስ ቅድም ከነካካ ነው አይቀር ባየር ሚኒክ እስከሚቀጥለው ሳምንት ድረስ የአልፎንሶ ዴቪስን ውሳኔ እንደሚጠብቅም እየተነገረ ይገኛል እናም ተጫዋቹ ደግሞ የባየር ሚኒክን የኮንትራት እድሳት ጥያቄ የማይቀበል ከሆነ ለሽያጭ ይቀርባል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ሆኖ በቅ ብሏል በሌላ በኩል ሪያል ማድሪድ ለተጫዋቹ የተጠየቀውንም 50 ሚሊዮን ዩሮ ለመክፈል ፈቃደኛ እንደማይሆን የተገለጸ ሲሆን ዋጋው በተጫለ መጠንም ዝቅ አድርገው ለማምጣትም ፍላጎት እንዳላቸው ነው እየተነሳ የሚገኘው እስኪ ደግሞ ስለ ዦዜ ሞሪኒዮ አንዳንድ ጉዳዮችን እናንሳ ስፔሻል ዋን በማለት ራሳቸውን የሚጠሩት ዦዜ ሞሪኒዮ ከእግር ኳስ ማህደር ካገኘ ናቸው ተንኳሽ አስቂኝና አወዛጋቢ ንግግሮች እንግዲህ በርካታ ንግግሮችን መናገራቸው ይታወሳል በበርካታ የዓለማችን የስፖርት ወዳድና የእግር ኳስ ደጋፊዎችም ይታወቃሉ ዦዜ ሞሪኖ አወዛጋቢ ንግግሮችን በማድረግ ለስፔሻል ዋን የሰራቸው ስራዎች እንግዲህ የማይካዱ ናቸው በርካታ ትልልቅ ዋንጫዎችን ማሳካት ችለዋል የአውሮፓ ቻምፒየንስ ከትንሹ ፖርቶ ጭምር እንግዲህ ፖርቶን ይዘው ማሸነፋቸው የሚታወስ ነው እንግሊዝ ፕሪሚየር ሊግን ስፓኒሽ ላሊጋን እንዲሁ ደግሞ በጣሊያን በነበረው ጊዜ የሶስቱዮሽ ዋንጫን ከኢንተር ሚላን ጋር ማሳካታቸው ይታወሳል ዳ ስፔሻል 1 እንግዲህ ከአወዛጋቢ ንግግሮቻቸው መካከል አንዳንዶቹን እናንሳ ስለ ጋርዲዮ ላይ የተናገሩትን እናስታውስ እኔ እግር ኳስ ነደሰትበታለው ደስ ብሎም ስትሰራው እየወደድከው ስትከውነውም ደስ ይልሃል ብለዋል ጸጉር ሁሉ አይከዳኝም ጋርዲዮላ መላጣ ነው ስለዚህም እግር ኳስን አይደሰትበትም ሲል ነው የተናገረው በአንድ ወቅት ስለ ቸልሲ ሲናገሩ ከቸልሲ ለሁለተኛ ጊዜ ከተሰናበቱ በኋላ ማንቸስተርን ይዘው መምጣት ያልፈለጉት የቸልሲ ደጋፊዎች ሞሪኒሆ ይሁዳ ብለው ጠሯቸው ሞሪኒሆም እንዲ ሲል ምላሹን ሰጣቸው ይሁዳ ቁጥር አንድ አሰልጣኝ ነው በቸልሲ ቤትም አራት ዋንጫዎችን የሚያመጣ አሰልጣኝ እስካልመጣ ድረስ ብለው ተናገሩ ፍራንክ ዴቦር ጆዜ ሞሪኒዮ ላይ አንድ አስቴት ሰጠም የቢቲ ስፖርት ተንታኝ ሆኖ ራሽፈርድ በጆዜ ሞሪኒዮ ስር መሰልጠኑን ጎርቶታል ሲል ተናግሮ ነበር ጆዜ ደግሞ ምላሹን ይሰጣል አንድ ነገር ሰማው የሰማውትም በእንግሊዝ ፕሪምየር ሊግ ታሪክ የዳካ ባለቤት ከሆነ መጥፎ አሰልጣኝ ፍራንክ ዴቦር ነው ሲሉ ምላሹን ሰጥተውታል ስለ አንቶኒዮ ኮንቴ ሲናገሩ እሱ ሜዳ ላይ አስቂኝ ትርኢትን ለማሳየት የሚራወጥ ትርኢተኛ እንጂ አሰልጣኝ አይደለም ሲሉ አንቶኒዮ ኮንቴንም በነገር ወረፍ ማድረጋቸው የሚታወስ ጉዳይ ነው ዦዜ ሞሪኒዮ የመጨረሻ እናድርግ ና ስለ አርሰናል አንዳንድ ጉዳዮችን እናንሳ ስለ ሳካ ኦዴጋርድ ና ይመለከታል ሜዳውን ወደ ሶስት ክፍልን ስናየው አርሰናል አብዛኛውን ቻንስ የሚፈጥረው ከቀኙ የሜዳ ክፍል ነው በዛ ቦታ ላይ ሳካ ኦሬጋርድ እና ቤን ዋይት በብዛት የሚንቀሳቀሱበት አካባቢ ነው በተለይም ሳካ እና ኦ እንዲሁ ቤን ዋይት የቀኙን ከንፍ ይዘው እንግዲህ የሚጫወቱ ተጫዋቾች እንደሆኑ ይታወቃሉ ኦዴጋርድ ና ሳካ በአብዛኛው ከቀኙ ሀፈ ስፔስ እድል ሲፈጥሩ ቤን ዋይት ደግሞ ወደ መስመር አስፍቶ ክሮሶችን በመጣል እድሎችን የሚፈጥር ተጫዋች ነው በአጠቃላይ አርሰናል ከሚፈጥራቸው እድሎች 41 በመቶ የሚሆኑት በቀኙ የሜዳ ክፍል ላይ የሚፈጠሩ ናቸው ኦዴጋርድ እንግዲህ ከመጀመሪያ ዘጠኝ ጨዋታዎች በቀጣዮቹ 8 ጨዋታዎችና በመጨረሻዎቹ ስምንት ጨዋታዎች ያሉትን ቁጥራይ መረጃዎች ስንመለከት በመጀመሪያዎቹ ዘጠኝ ጨዋታዎች የኦዴጋርድ አቅም መውረድ ታይቶበት ነበር ይህንን ደግሞ ያስመለከተልናል ቁጥሮቹ በቀጣዮቹ ጨዋታዎች ግን የሚና ለውጥ ከተደረገለት በኋላ አዲሱ ሚናን አዳብተ ለማድረግ ጊዜ ይፈልግ ነበር ሆኖም ግን ከፍ ያለ ቁጥር ነው ማስመዝገብ የቻለው በመጨረሻዎቹ ስምንት ጨዋታዎች ደግሞ መሀከል ላይ ከነበሩት ጨዋታዎች በ0.5 ከፍ ያለ እድልን እየፈጠረ ሲጫወትም ነበር ነገር ግን የሚፈጠረው የእድል ጥራት ከመካከለኛው ቁጥር ጋር አይለያይም ይህ ቁጥር ወደ አዲሱ ሚና ወደ ኋላ እየተመለሰ ኳስ የማቀበል ነገር ብዙ ፓሶችን እንዲሞክር አድርጎታል ምክንያቱም ልክ እንደ መጀመሪያዎቹ ዘጠኝ ጨዋታዎች አንድ ቦታ ላይ ቆሙ ኳስን አይጠብቅም ከኳስ ጋር ብዙ ስለሚገናኝ እሱ የሚፈጥረው እድልም ከፍ እንዲል አድርጎለታል በዚያው ርድር አመት እንደ አርሰናል ከካት ባክ እንግዲህ ብዙ የፈጠረ ቡድን የለም ይሄ ቃል ትርጉሙ ግራውንድድ ክሮስ እንደማለት ነው ማለትም ከአንድ ተጫዋች በአንደኛው ክንፍ በኩል ሆኖ የደረሰው ኳስ መሬት ለመሬት በተወሰነ አንገል ወደ ውጪ ወይም ደግሞ ኳሱን ክሮስ የሚያደርግበት ጊዜም ወደ ቦክሱ አስጠግቶ ክሮስ ማድረግ ነው አርሰናል እንግዲህ በዚህ ዙሪያ ከፈጠራቸው 62 እድሎች 10 ጎሎችን አስቆጥሯል በጎል ረገድ ካየን አርሰናል በሲቲ ይበለጣል የተፈጠሩት የጎሎች ጥራት ካየን ደግሞ ግሞ አርሰናል ከ32 ድሎች 7.5ቱ ነበር ማስቆጠር የሚጠበቅበት የመጨረሻ መረጃችን እናድርገውና ከሀገር ውስጥ አንድ ጉዳይን እናንሳ ትላንትና የኢትዮጵያ ብሔራዊ ቡድን ከላይሴቶ ብሔራዊ ቡድን ጋር የወዳጅነት ጨዋታ ማድረጉ ይታወሳል ከዚህ ጨዋታ አስቀድሞ ደግሞ ሐሙስ ለትም ጨዋታ አድርገው ለሴቶ ሁለት ለአንድ አሸንፋ ነበር ትላንትና የኢትዮጵያ ብሔራዊ ቡድን ሁለት ለአንድ በሆነ ውጤት ነው ማሸነፍ ይቻለው አሰልጣኝ ገብረመድን ኃይሌ ሀሳባቸውን ሰጥተዋል ስለ ጨዋታው ሲናገሩ ጨዋታው ጥሩ ነው ዛሬ ከባለፈው የተሻለ ጨዋታን አድርገን ቀርበናል አንደኛው ለውጥን አድርገናል ብዙ ተጫዋቾችን ቀይረን ነው ያስገባ ነው ሁለተኛው አቀራረባችን ፍላጎታችን ስሜታችንም ጥሩ ነበር ምንም እንኳን በጎን ብንቀደምም ከዛ በኋላ ግን ተነስቶ ለማሸነፍ ያደረጉት ጥረትን አጠቃላይ ስናየው ጥሩ ነው ብለዋል ስለ ተጋጣሚያቸው አቀራረብ ሲናገሩ ተጋጣሚያችን አጠቃላይ ጨዋታው ረጅም ና ካውንተር አታክን ጨዋታ በአብዛኛ የሚጠቀም ነው ይህንን ለመቋቋም አስቸጋሪ ነበር ምክንያቱም አንድም ባለፈው አሸንፈውን ስለነበር ዛሬ ማሸነፍ አለብን ብለው ነው እያሰብ ነው ከዛ አንጻር ሙሉ አቅማችንን ወደፊት ለመጫወት ስናሰብ እየተጋለጥን ነበር ይህንን ከመጀመሪያው የምናውቅ ስለነበር ጥንቃቄ እናደርጋለን ተጫዋቾቻችንን መክረናል በካውንተር የሚመጡና የሽሚያ ኳሶች ይጣሉብን ነበር እነዚህ አደገኛ ሁኔታዎችን እየፈጠሩ ነበር ከዛ ውጭ ግን እንደ አጠቃላይ ይህንን አውርዶ ተጫውቶ ማሸነፍ መቻል በራሱ ጥሩ ነገር ነው ብሏል በሁለቱ ጨዋታዎች ከቡድናቸው ስለታዘቡት ነገር ሲናገሩ ሁለቱም የተለያየ ቡድን ነው የነበሩት የባለፈው ከእረፍት በኋላ ጥሩ ነበር ዛሬ ደግሞ እንደ አጠቃላይ ጥሩ ነው አሁን ሂደት ላይ ነው የቡድኑ ለመገንባትም የምናስበው በወጣቶች ላይ ትኩረት ማድረግ እንዳለብን ያሳያል የዛሬው ጨዋታ ስለዚህም ጣል ጣል የምናደርጋቸው ተጫዋቾች ይኖራሉ ከዛ ውጭ ግን ወጣቶቹ ፕሮሚሲንግ ናቸው ዛሬ የሚያሳዩት በጣም ጥሩ እንቅስቃሴ ነው ወደፊት ደግሞ ስናገናኛቸው ጥሩ ቡድንን እየሰራን ማለፍ እንችላለን ብለዋል የ የአቤልያ ያለው ቀያሪ ለፕሬሲንግ ነበር ማለት ተብሎም ተጠይቆ ነበር እሱ ለመስራት አይደለም በተለያዩ ተጫዋቾች ላይ የድካም ስሜት ስለነበር የግድ መቀሄር ነበረብን ዘጠና ደቂቃ ሙሉ ፕረስ ማድረግ አይቻለም ሃይ ስትጫወት እንደነ አቤል ቢኒያም አይነት አጥቂዎች ሃይ ፕረስ ላይ በጣም ፍሬ ያማናቸው ማለት አይቻልም ነገር ግን እንዴት ማድረግ እንዳለባቸው በሂደት እየተንቀሳቀሱ ሌሎቹ ደግሞ እየተኳቸው በጋራ ፕረስ የምናደርግበት መንገድ ነበር የፈጠር ነው ነገር ግን ያው በተወሰኑ ተጫዋቾች ላይ ድካም ይታይ ስለነበር በተወሰኑ ተጫዋቾች ላይ ለመቀየር ያደረግነው ጥረት እንጂ እንግዲህ ፕረሲንጉ ተፈጻሚ ለማድረግም አይደለም የገባው በባለፈው ጨዋታ ላይ የነበረው ግብ ጠባቂ ሰይድ አብታሙ ዛሬ በፍሬው ጌታውን መተካቱ ከሞራል አንጻር ተብሎ ተጠይቆ ነበር እዚ ላይ ምንም የሞራል ጥያቄ አይነሳም ሁለቱንም ማየት ስላለብን እንጂ በቀደም ሰኢድ ስላጠፋ ወይም ደግሞ ስህተት ስለፈጸመ አይደለም የቀየር ነው ሌሎቹንም ማየት ስላለብን ነው ወደፊት ደግሞ ሌሎቹ የተሻለ የሚሰሩ እንደዚህ እያቀያየርን ስናያቸው ነው ያው ሰኢድ አልተሳሳተም አልለም ነገር ግን ከስህተቱ እንዲማር ደግሞ ማሳረፍ ያስፈልጋል ብለዋል ከባለፈው ጨዋታ በዛሬው በምን ተለየ ተብሎም ተጠይቀው ነበር ካለፈው ጨዋታ ዛሬ ተለየው እንደ ቡድን በፍላጎት የመጫውታ አቅማቸው በጣም ጥሩ ነው ሙሉ አቅማቸውን አውጥተው መጫውታቸውም ጥሩ ነው አብዛኞቹ በወጣትነት እድሜ ላይ ያሉና ለብሔራዊ ቡድን ፍሬሽ በመሆኑ ራሳቸውን እንግዲህ ማሳየት ይፈልጋሉ ከዛ አንጻር ያሳዩት ብቃት ይህንን ያሳያል ነው ስለ ያሬድ ካሳይ ሲናገሩ በአንድ ቀን ብዙ ማለት ያስቸግራል ነገር ግን ዛሬ በጣም ጥሩ ፐርፎርምን ያደረገው ሲሉም ተናግረዋል አሰልጣኝ ሌሳሊ ኖትሲ የሌሴቶ ብሔራዊ ቡድን አሰልጣኝ ናቸው ሁለቱን ጨዋታዎች ለማድረግ ወደዚህ ስንመጣ ተፎካካሪ ለመሆን አቅደን ነው ከዚህ አንጻር በጣም ረክተናል ከሁለቱ ጨዋታዎች የምንወስዳቸው ብዙ መልካም ነገሮች አሉ በዛሬው ጨዋታ በኢትዮጵያ ብሔራዊ ቡድን በኩል በከፍ ያለ የማሸነፍ ፍላጎት ነበር ለእኛ ለወደፊት የምንማራቸው ጨዋታዎችን ለማስጠበቅ መስራታችን ስለሚገቡን ነገሮችም ትምህርት የምንወስድባቸው ናቸው ሲል ነው የሌሴቶ ብሔራዊ ቡድን አሰልጣኝ ሀሳቡን ያጋራው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለሚጽፉልንም እጅግ ከልባ አድርገን እናመሰግናለን ቪዲዮችንን ላክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ ደግሞ የተለመደ የአክብሮት ግብዣችን ነው በነገ ውጥዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁን ስለተከታተላችሁኝ እጅጉን እጅጉን ከልብ አድርጌ አመሰግናችኋለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁ በአክብሮት ተመኘው